يسيداما غوفري وانچا بك اداميو مدبها يهيوغاندون كيندابويز كولاي تاري چاگنا انتوال اسكرامي تنغنك اللاس جراشن كسك اسي ببزابت بزي جواتا اس دنگاج كستة تفترم يكيندابويز واتكي كاربولي فرانك كولاي تاري چوتو جواش اسناك امتا توغار قواس لما شنف بميدارك تغيل تغاشتو ادكم كاربولي فرانك بنبسو جيگي بيوست نو بزوريو يولاي تاري چا يكيندابويز تجواتو كالولي ملاسونو تو كموت رجاف بتسلف بتكسفت كاستيدي متريبن تقمتو ينبرو يكمنا بالميا بروك دببة بيوتنا بموت مهكل يالتشوني كالولي النبس تادق كستاتونم اندي هستاو سوال كاو نورمالي بساتو سيداما غوفري كابت بميل عواصالي وردرال عقاطامي يعني سيداما بنا فيزيو تيراتيني سيداما بنا كفاصل خنما زدين ساف نمي جوتو سوا ساف لاي يوغاندا بودننا ولايتا بيشا لاوتان ابراتشو بزا كستاتوست ni yalla no qasun nya mamama qaskamin jemir qasun yayyo ballo besaat no ihe lij kewalaita dichaw ga qotwash ga tagatsu milasun liyu yechalo besaatu yenebero neger gin betam chebar nebere bruk iketlal adegaw betelayu geziyatoch betechwachoch gichet yemikesset now bemessel kistetochem bizoch skodiyanyo ashalbewal betlantna wletim liyon yenebero yinow bekwashim ya milasun utqo yenebero karwule kemeret urqwal hullum benegeru telenaqtwal enem beminalbat gem ሁሌ ከጄ ማትለዩኒ ምላስ ሞጫ መሳሪያ ጄ ተጫዋቹን ለመታደግ የመጀመሪያ ሙከራ አደረኩ አልተሳካም ካልውሌ በነብስ ውጪ ግቢ ውስጥ ሆኖ የምላስ ሞጫን ከጄ ለጠቀኝ ያለኝ አማራጭ አንዶነ ጣቶችን ተጠቅሜ የታጠፈች ምላሱን መዘርጋት አደረኩት ወደ 10 ለሚጠጉ ደቂቃዎች ጣቶቼ የተነከሱ ህመሜን ውጪ በፈጣሪ ፍቃድ ተጫዋቹን መታደግ ቻልኩ የሲዳማ ቡና የክብና ባለሙያው ብሩክ ደበበ ለይ የመጀመሪያ አይደለም እንደዚህ አይነት ነገር ታደርክ ግዴታም እንደዚህ ዋዳማ ላይ እንደዚህ ተጫዋችን ትንብሎ ረብቻ ቃልለው ግን እንደ ትላንትናው በህይወቴ እንደዚህ ከባድ ነገር አይቻል አቀም የሰው ልጅ ሊሞት በማይክሮ ሰከንድ የነበረውን ጊዜ ሳይ ልጁ ልክ እንደሚሞት ሰው የተጣጣረም ያረገውን ነገር ሳይ ከባድ ጊዜ ነበርና ኖርማሊ እኔ ልጁ ምላሱን በዋጣበት ሰዓት ላይ አንዳንድ እንደፍልጣናዎች ከውጪ ምናምን ሳገኝ የምጠቀመው ኪት ስለነበረ አፍውስጥ ለመስጠት ሞክሬ ነበር ሲወራጭ ያንን ኪት ቀማኝ ያንን ነገር ሲወድቅ ያንን ነገር ስለማገኝ ድረስ ኦሬዲ ጥርሱን እየዘጋ ነበር ጥርሱን ከዘጋ ማይክሮ ሰከንድ ነው በቃ ሞተ ማለት ነው ስለዚህ ያለኝ አማራጭ ልጁ ሞቶ እዛ ጋር የሚመጣው ነገርን ከማየት እጄ ቢቆረጥ በሚል ሁለቱንም ጣቶችን አፉስ ከተቆጣቸው ዲዲሙስ የነበረው ድባብ ተጫዋቾቹ ጭንቅላታቸውን ይዘው በጀስት እንደሞተ ነበር የታሰበውና ከባድ ጊዜ ነበር ያለፈው በዚህ ህይወት ለማትረፍ በተደረገ ጥረት ውስጥ የብሩክ ሁለት ጣቶች ክፉኛ ተነክሰዋል ለብሩክ ግን ይህ አልተሰማውም ከሰማይ የሚወርደው ከባድ ዝናብ አልበገረውም ምክንያቱም ህይወት ለማዳን የሚደረግ ጥረት ነበርና ብሩክ ይናገራል ክቡር የሆነችውን የሰው ልጅ ህይወት መታደግ በመድር መከበር ነው የሚሰጠውም ደስታ ወደር የለሽ ካልወሌ ለመታደግ ባደረኩት ትግል ጣቶች ክፉኛ ተጎርቷል ይገለን ያልተሰማኝም የተሰማኝ የካልወሌ የማይናገርና የሚታይ እፎይታና ደስታ ነው በጣም ነው ስሜታዊ የሚያደርገው ትላንትናም በጣም ስሜታዊ የሚያደርገው ነገሮች ተፈጠረው ነበር እርግጥ እጆቼ በጣም ሲደሙ ነበር በጣም ደም ነበር ሰውነቴ ሁሉ ነው ከጂ በመጡ ጣቶች ደም በደም ይሆነ ግን ያ ሁሉ ነገር ደሞ ፍሪያፍርቶ ስለታይ ያንተ ደምም ሆነ ያንተ ጣት ከሰው ህይወት አይበልጥምና ከባድ ነው አሁን ኦሬዲ ጣቴዎችን እየታከምኩኝ ነው በጣም አብጣዋል ብቻ አንዳንድ ነገሮች ምርመራዎችም ያስፈልጋሉ የነሱንም ሪዛልት እየጠበኩኝ ነው ጣቴን በሚገባው እግዚአብሔር ጋር ለመታከም እየሞከርኩኝ ነው ደናም እንደሚሆን ተስፋ አረጋለሁ ነገር ግን የኔ ጣት ምንም ቢሆን ካንድ ሰው ህይወት አይበልጥም በቃ መግለጽ ነው የሚከብድ ስሜቴ ተነክቶ ነው እንደውም ትላንት በእንባ ሁላ ያሳለፍኳቸው ሰዓቶች ነበሩ ምክንያቱም ህይወትን ማጥፋት እንዴት ከባድ ነገር እንደሆነ ፕላንትና አይቻል የጨዋታ በወላይታ ደቻ 3 ለ2 አሸናፊነት ተጠናቋል ድሉ ግን የሰው ልጅ ህይወት ከመጣፋ ጄ ቆረጥ ብሎ የጣቶቹ መነከስ ሳይበግረው የሚወርደው ከባድ ዝናብ ሳይረብሸው ካልውሌን ከመት የታደገው የብሩክ ነው ምን አይነት ተአምር ነው ሁሉም የሚናፍቅ ስብእና